እዚህ ላይ የተቋም ችግር ነው ብዬ አስባለሁ። የኢትዮጵያ ሙስሊሞች አሁንም የተቋም እጦት ጠንካራ የሆነ እነሱን የሚወክላቸው ተቋም መጥፋቱ እስከዛሬ ድረስ አለመሳካቱ ያው የሁላችንም ዋጋ ተከፍሎ ዛሬም ድረስ ስለ ሙስሊሙ የሚጨነቅ ስለ ማህበረሰቡ የሚያስብ ስለ ትውልዱ የሚጨነቅ መሪ ድርጅት መሪ የሆነ ተቋም የለንም። ለአሰፍ ሽዴድ አለመታደል ሆኖ ስቲል ነው ዋጋ እየከፈልንበት ነው ያለነው፣ ስቲል ነው እየለፋን ነው ያለነው። ግን እስካሁን ድረስ ያ የምንመኘውን ነገር ተሐቂቅ ለማድረግ አልተቻለም። ሰው በተለያየ መልኩ ከራሱ ግንዛቤና ከራሱ ሳቤ ሊሰጣቸው የሚችላቸው አስተያየቶች ይኖራሉ። ከዛ የራቀ ነገር ነው መሬት ላይ ግን ያለው። ዛሬም እኛ ተተሮተን አይደለም ምን ተወ ያልተውን ኡማቀት ይያለ ከፊት ለፊታችን ለማስተካከል የሚለፋለ፣ ግን ሊያጠፋ የወሰነ አካል እስካለ ድረስ መስተካከል የሚችልበት እድል በጣም ከባድ ሆኗል። በእነዚህ በሶስት አመት ውስጥ ያለፉን ፍርሳዎች ሱብሃንአላህ እኔ እንጃ እንዴት አድርገን ልናካክሳቸውና በምን ልናመጣቸው እንደምንችል አላውቅም። በተለይ ኡማውን ተቋም ከመፍጠር የተቋም ውጠቱን ከማሳካትና ውጤታማ ከማድረግ በትልቁ ደረጃ ወደፊት እንዲሻገር ከማድረግ አንጻር ያላቸው ሚና ከማስተካከል አንጻር ማለት ነው። ብዙ ነገር መስራት የምንችልበት እድልም አቅምም የተለያየ ነገርም ነበረን፣ ግን አልታደልንም። በእነዚህ ነገራቶች ላይ አልታደልንም። እሱን በትክክል ማሰብ መፈተሽ ይፈልጋል። አሁንም የቀሩትን ጊዜያቶች በተለይ እንደ ሀገርም በሀገር ላይ በሚኖረን ድርሻ ተጽዕኖ መፍጠር የራሳችንን ተቋም ከመገንባት አልፈን እንደ ሀገር የራሳችንን ሚና ከማውጣት አንጻር ምናልባት ይህ ሀገራዊ ምክክር ምናምን የሚባለው መድረክ ሌላ አሁንም የእኛን ተቋም የማስተካከያ አንድ እድል ሊሆን ይችላል ብዬ አስባለሁ። እሱን በትክክል ማየትና መፈተሽ ይፈልጋል። እኛ የት ነን ያለ ነው ብለን እሱን ማየት አለብን። የተቋም መጥፋት ይህንን የሚያስፈልጉ ነገሮቶችን ዛሬ አሁንም ዛሬም ድረስ እነከሌ ዳዕዋ ያደርጉብን፣ እነከሌ ያምጡብን፣ እነከሌ ይናገሩብን፣ እነከሌ እዚህ መስጊድ ላይ ያቁሙብን የሚባልበት ተጨባጭ ባለበት ሀያት ውስጥ ኡማውን መስጊድ ውስጥ ገብቶ ስለ ኺላፍ፣ ስለ ልዩነት፣ ስለሆነ መዝሀብና ስለሆነ ጀማ እንዲያስብ የሚያስብ እስልምናን አጥብቦ መዝሀብ ውስጥ ይሄ በሆነ በአንድ አካል የምትገልጨው አይደለም። ዛሬ እስልምና ከጀማ ያነሰ እየሆነ መጥቷል። ሰው እንቲማ ወላኡ ለጀማው እንጂ ለእስልምና አይደለም። ተሐዝቡ ይሄ ለቡድነኝነት ያለው ታማኝነት ከእንትን እኮ ከእንጂኡ ጀምሮ ከሆነች ከትንንሽ ጀምዕያዎችና ሙአሳሳዎች ጀምሮ ሰው ለዛች ለትንንሽ ለሚሰራቸው ስራዎች ሙአሳሳ፣ ተቋም፣ ኢንስቲትዩሽን እና የሆነ መዝሀብ የሚከተልበት ለሱ ያለው ታማኝነት ሩቧን ለእስልምና ቢኖረው መለወጥ የሚቻል ነገር የለም። ኢኽላሳችን፣ ታማኝነታችን ለጀማአችንና ለምንሰራቸው ለነዚህ ለቡድን ብለን ለምናስባቸው ነገሮች እንጂ ለእስላም አይደለም። ለእስልምና ያለው ታማኝነት እየጎደለ በመጣ ቁጥር የሚፈጠረው ነገር ይሄ ነው። እያነሽ የጠበብ ትሄጅና የሆነችን ጀማ የሆነችን ቢሮ ነው የምታኪው። በቃ አንቺ ከዛች ቢሮ ያለፈ ነገር መሄድ አትችም። ይሄ መሰረታዊ ችግራችን ነው። እነዚህ ተቋማቶችን ቀርቶ ብዙ ጊዜ እንደ ኢትዮጵያ ሙስሊም እንደ ቁጥራችን እንደ አቅማችን እንደ ብዛታችን እኛን የሚወክል ተቋም በማጣታችን ዩኒቨርሲቲዎችን፣ ሙአሳዎችን ያው ትውልድ የሚፈጠረው ተቋም ነው፣ ኢንስቲትዩሽን ነው። ኢንስቲትዩሽን ሊገነባ የሚችለው ደግሞ ባለሽ ጠንካራ ተቋም መሰረት ነው። ያ ተቋም ባለመኖሩ ያንን መፍጠር አልተቻለም። ሙከራዎቹ